ዛሬ አታገኛትም። ዛሬ መንፈሱ አለቀ። ዛሬ ነፍሱ አለቀ። ዛሬ ስጋው አለቀ። ትሄዳለ ፓውስ ስሚድ ቀጥል እሳት አስገባውለ እሳት ገባ ተቃጠለ ለውላችሁ ለቋት ይሄደ ነው። አንድ ግዴጮ ናጨርስ ኦይ የመንፈስ እዚህ መንፈስ እዚህ መንፈሱ አለቀ። ነፍሱ አለቀ። ስጋው አለቀ። ይሄዳል መንፈሱ አገዲፉ ስጋው አገዲፉ ፈይድ ዘጨናነቀ ናብራ አህዝ መጸ መንፈስ አዳው ካፋብለ አጁ ወደ ሰማይለው የሚስኪን ወዳጅ ሁሉ አንዴ እዩ ምን ያዘን ነው ለክሬ ወይቆይ አያችሁ እዩ ምን ያዘን ነው ያላችሁ ታይደ ባህር ተለጠ ታው ምን ያዘን ነው እዩ አንተ ነገ ታወጣዋለህ ባንዴ ብጽንሐ ቃል ጸጋ ክርስቶስ ከመታነጽኩም ሙሉ እምነት አለውና ንሰፍሐ ቃል ጸጋ ፍልጠት ምስትደልዩ ኬብሮን ሚኒስትሪ ስኩል @gmail.com በመጽሐፍ ናይ መስገባ ሐበሬታ ክትረክቡ ወይ አብታህ ተዘሎሊ በመጥቃም ትምርት መጽሐፍ ቅዱስ ክትምዝገቡ ከመትኩሉ እንደሐበርና ከሞድማ አርብን ቀዳምን ናይ ቃል አምላክ ትንቢት ምንጋፍን ፈውስን አገልግሎት ስለዘሎና አብዛብ ስክሪን ዘሎ አድራሻ ጌርኩም በአካል መጽሐፍ ተካፈሉ ብኽብሪ ንዕድም ከም እውን ብሃዋር ሕንሽ ምስ ተዳለወ መጽሓፍትን ሲዲታትን ንምርካብ በዛ ብስክሪን ዘሎ ቴሌፎን ቁጥሪ ይርከቡና። እዚ ናይ ጸጋ ኣገልግሎት ናብ ብዙሓት መታን ክበጽሕ እጃምኩም ብምምርካት ትኻፋል እዚ በረኸት ክትኮኑ እትደልዩ ናይዚ ሚኒስትሪ ፓርትነርሽፕ ወይ ሓቢርኩም ዓየት መታን ክትኮኑ ኣብ ኬብሮን ፓርትነርሽፕ @gmail.com ብምጽሓፍ ወይ በዚ ኣብ ስክሪን ዘሎ ቴሌፎን ርኸቡና። ንስኻትኩም ብሩኻት ይኹም።